ሰላም ሰላም ውድ የቻናሌ ተከታታዮች እንኳን ደህና መጣችሁ። ዛሬ የምንሰራው በርዕሱ እንዳያችሁት ቆንጆ የሆነ የኮርን ብሬድ እንሰራለን ማለት ነው። ለሱ መስሪያ የሚሆን ሁሉ ነገር እዚህ አዘጋጅቻለሁ። እንደምታዩት መጠኖቹን ከስር ጽፍላችኋለሁ፣ ኮሜንት ስር ታገኙታላችሁ። የሚያስፈልጉን ግን እነዚህ ናቸው። ቂቤ ያስፈልገናል፣ ስኳር ያስፈልገናል፣ እንዲሁም buttermilk የሚባለው ወይም እርጎ የምንለውን እሱ ያስፈልገናል። እና እዚህ ደግሞ ኦል ፐርፐስ ዱቄት አለኝ፣ ነጭ ዱቄት እና እንቁላል ሁለት ያስፈልገናል፣ ቤኪንግ ሶዳ፣ ቤኪንግ ፓውደር እንዲሁም ጨው እና እዚህ ጋር ደግሞ ዋናው የኮርን ዱቄት ማለት ነው፣ የበቆሎ ዱቄት እዚህ ጋር አለኝ ማለት ነው። እና በእነዚህ ነው የምሰራው። የነዚህ መጠኖቹ እንዳልኳችሁ እጽፍላችኋለሁ ከታች ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። የበቆሎ ዱቄቱንና ነጭ ዱቄቱን አንድ ላይ እንደባልቃለን መጀመሪያ። ቀጥሎ የምናደርገው ቤኪንግ ፓውደሩን፣ ቤኪንግ ሶዳውንና ጨውን አንድ ላይ እንጨምራለን ማለት ነው። ያው አንድ ላይ ዱቄቶቹን እናደባልቃለን መጀመሪያ፣ ደረቅ ነገሮችን ማለት ነው። አሁን ቀጥዬ እንግዲህ የማደርገው እዚህ ጋር ሰፋ ያለ ሌላ ሳህን አምጥቻለሁ፣ ሌሎቹን እንደባልቅበት ማለት ነው። አሁን ቂቤና ስኳሩን መጀመሪያ ደባልቃለሁ ማለት ነው። ከዛ ይሄንን በደንብ አድርገን ማዋሃድ አለብን፣ ማደባለቅ። ከዛ ይሄንን እንደዚህ ካደባለቅን በኋላ buttermilk-ን እንጨምራለን። ይሄንንም እንዲህ ካደባለቅን በኋላ ቀጥሎ የምናደርገው እንቁላሎቹን እንጨምራለን ማለት ነው። ከዛ ሁለቱንም እንቁላል በዚህ መልኩ ከጨመርን በኋላ ማዋሃድ አለብን በደንብ አድርገን። ይሄንን በደንብ ማዋሃድ አለብን። በዚህ መልኩ እንግዲህ እንደዚህ ካዋሃድ ነው በኋላ አሁን ቀጥዬ የምጨምረው ዱቄቶቹን ነው። ቅድም ያዋሃድናቸው አንድ ላይ እዚህ ጨምረዋለሁ። ከዛ ይሄንንም ያው ማዋሃድ አለብን በደንብ አድርገን እናዋሃደዋለን። እንደዚህ በደንብ አድርገን እናዋሃደዋለን ማለት ነው። በደንብ አድርገን እንግዲህ ተመልካቾቼ እንደምታዩት በደንብ አድርጌ አዋህጀዋለሁ። በዚህ መልኩ እንደዚህ ልክ በዚህ መልኩ በደንብ ታዋህዱታላችሁ ማለት ነው። አሁን ወደ መጋገሪያ ሳህኔ ላይ አድርገዋለሁ። እዚህ ጋር ቂቤ ቀባውት ሳህኔ ላይ ገለብጠዋለሁ። እሺ እንግዲህ እንደምታዩት በዚህ መልኩ ሁሉንም ገልብጨዋለሁ ማለት ነው። እንደዚህ አስተካክለውና በ400 ላይ ኦቨን ውስጥ ጋግረዋለሁ ማለት ነው። እናንተም በ400 መጨመራችሁን አትርሱ ማለት ነው። እና እንዲህ አስተካክዬ ጨምረዋለሁ። እሺ ተመልካቾቼ እንደምታዩት ኮርን ብሬዱ በደንብ ቆንጆ ሆኖ ተጋግሮ ወጥቷል። ይኸውላችሁ እንግዲህ ይሄን ይመስላል። ቆንጆ ሆኖ ነው የወጣው። እንግዲህ በርዶ እንግዲህ ከበረደ በኋላ ደግሞ ቆርጠን እናየዋለን። ኮርን ብሬዱ በርዷል። አሁን አውጥቼ ቆርጠን እናየዋለን ማለት ነው። እንደዚህ እንግዲህ ያው እንደምታዩት ክሊን ሆኗል። ስቲል አልበረደ ግን እናየዋለን።
አሁን ቆርጬ አያለሁ። እንግዲህ ይኸውላችሁ ስቲል ትኩስ ነው እንደምታዩት። ይሄን ይመስላል። ይኸውላችሁ በጣም ያምራል። በጣም ነው ደስ የሚለው። በጣም ቆንጆ ነው እንደምታዩት ነው እንግዲህ። እንግዲህ ተመልካቾቼ የዛሬ ቪዲዮ በዚህ ተጠናቋል። እንደወደዳችሁ ተስፋ አደርጋለሁ። ሰርታችሁ ሞክሩት። በጣም ነው የሚጣፍጠው ከምትገምቱት በላይ። እኔ በጣም ነው የምወደው የኮርን ብሬድ ማለት ነው። ሰርታችሁ ቅመሱት እላለሁ። እንግዲህ ዛሬ ገና ወደዚህ ቻናል የመጣችሁ አዳዲስ ሰዎች ካላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም የደውሏን ምልክት ብትነኩ ደግሞ ሁል ጊዜ አዳዲስ ቪዲዮ ስለቅ እንደዚህ ታገኛላችሁ ማለት ነው። ላይክ ደግሞ ማድረግ አትርሱ። ላይክ በማድረጋችሁ ይሄ ቪዲዮ ብዙ ሰው ጋር እንዲደርስ ታደርጉታላችሁ። እንግዲህ ለነባሮቹ ሁል ጊዜ ከጎኔ ላላችሁ ለምታበረታቱኝ በላይክ በኮሜንት እንዲሁም ሼር በማድረግ ሁሌ ከጎኔ ላላችሁ ሰዎች ዩቲዩበርም ያልሆናችሁ ሁላችሁንም ምስጋናዬ ከልብ ነው። በጣም ነው ማመሰግነው። ሁላችሁንም አመሰግናለሁ ማለት ነው። እንግዲህ ይሄንን ኮርን ብሬድ ሰርታችሁ ሞክሩት እላለሁ። መልካም ጊዜ ሰዓት ይሁንላችሁ።